ኢትዮጵያውያን سندمر አብረን ስንቆም ስንተባበር ምን ማድረግ እንደምንችል ዓለም ያየ መጥቷል አሁንም የኢትዮጵያ የብልጽግና ጅማሮና መሰረት የኢትዮጵያ የሰላም ጅማሮና መሰረት የኢትዮጵያ ገናናነትና ነጻነት የሚረጋገጠው መላው የኢትዮጵያ ህዝብ በሁሉም ግንባር በግብርናውም በንግዱም በኤክስፖርቱም በሰላሙም በዲፕሎማሲውም በአንድ ልብ አብሮ መቆም የቻለ እንደሆነ ኢትዮጵያ በቀላሉ የማትነቀነቅ የጀመረችውን የምታሳካ እንደሚባለውም ትልቅና ንጹህ ሀገር መሆኗን ማረጋገጥ ይቻላል በግሪን ሌጋሲ ያረጋገጥነውን ድል ያሳየነው ውጤት በሁሉም በገጠሙን ፈተናዎች እናረጋግጣለን ሰላም እናረጋግጣለን የኢትዮጵያን የግዛት አንድነትና ህልውና እናረጋግጣለን በእያንዳንዱ ፈተና ውስጥ እንማራለን እንሰራበታለን ሀገርን ገነባበታለን እንታነጽበታለን ፈተና ችግር ብቻ ሳይሆን በርካታ እድልም ይዞ ስለይመጣ እድሎቹን ማየትና መጠቀም የሚያስችል ሁኔታ ከፈጠርን አብረን ከቆምን የማንሻገረው ፈተና እንደሌለ ዘንድሮ ያለፈንበት ሁኔታ ብቻውን በቂ አመላካች ሊሆን ይችላል።